ኃይለ ኢየሱስ እባላለሁ። እዚሁ የአዲስ አበባ ከተማ ኗሪ ነኝ። አክሱም ዩኒቨርሲቲ ነው ያለው። አክሱም ዩኒቨርሲቲ የአራተኛ ዓመት ተማሪ ነው። እንግዲህ ያው ከኮቪድ በፊት መጥቶ ነበረ። ከኮቪድ በኋላ ያው ሁሉም ነገር ሰላም ነው ተብሎ ወደዚያ እንዲመለስ ሆኗል። እየተማረ ነበረ። ቢያንስ እስከ ማክሰኞ ባለፈው ሳምንት ማክሰኞ ድረስ በደንብ እየተገናኘን ነበረ በስልክ። ከዛ በኋላ ግን ስልኩ ተቆረጠ። ያው መገናኘት አልቻልንም እና እዚህ የተነሳ በጣም በከፍተኛ ጭንቀት ላይ ነው ያለ ነው። መቼም እንግዲህ አሁን ከእግዚአብሔር በታች አምነን የሰጠነው ልጆቻችን ልጄንን ያምኜ የሰጠሁት ለመንግስት ነው። መንግስት ደግሞ እንግዲህ ብዙ ነገር ይዞ ሲወጣ ልጆቹን እዛ ላይ ባዶ ሜዳ ላይ ነው ጥሏቸው የወጣ። ይሄ ደግሞ በጣም የሚያሳዝን ነገር ነው። አሁን ምን ላይ እንዳሉ እንኳ ምን እየሆኑ እንደሆኑ እንኳ ምንም የምናውቀው ነገር የለም። እንደምታዩት እንግዲህ የተለያዩ መስሪያ ቤት እንዞራለን። በተለይ የሚመለከታቸው አካላት ምንም መልስ እየሰጡን አይደለም። በቃ ዝም ብሎ ህዝቡ መንከራተት ነው ያለው። ቢያንስ እንኳ ልጆቹ ያሉበትን ሁኔታ ወይ ልጆቹ ወደዚህ የሚመጡበትን መንገድ የተመቻቸ እንደሆነ መንግስት ቢነግረን፣ ያለበትን ሁኔታ እንኳ እንደው ያለውን ሁኔታ ቢነግረን፣ አለበለዚያ ደግሞ ወደ ጫፍ አውጥቶልን ራሳችን እንኳ ማውጣት የምንችልበት መንገድ ቢመቻች። እንዲሁ ከምንጨናነቅ ህዝቡን ያው የምታዩት ነው፣ እየተጨናነቀ ነው። መንግስት እባክህ ስማን ነው እኛ፣ እባክህ ስማን፣ መንግስት ስማን፣ ስሙን እባካችሁ። ልጆች ነው የያዝ ነው እኛ ልጆች ነው፣ ሌላ ምንም አይነት አላማ የለም። ልጆቻችን አምጡልን ነው እያልን ያለን ነው። ቀይ መስቀሎች ሂደን ብዙ ነገር ብለውናል። መንግስት ሰው ይመድብልን ወይ እንዲሁን፣ ብቻችን እኛ የምናደርገው ነገር የለንም፣ እኛ ዝግጁ ነን እንደዚህ አይነት ነገር ብለዋል። ስለዚህ በመንግስት በኩልም ያለው ክፍተት እሱን ነገር አስተካክሎ አሁን በዚህም በዛም ልጆቻችን እኛ እንስማቸው፣ ድምጻቸውን እንስማ፣ ያሉበትን ሁኔታ እንወቅ፣ ምግብስ የት ያገኛሉ እያልን ነው። እንግዲህ እንደሰማሁት ከሆነ የምግብ እጥረትም እንዳለ የውሃ እጥረት እንዳለ ሁኔታ ነው። ያው መንግስትም ያውቀዋል እንግዲህ ልጆቹን ለሽፍታ ነው ሰጥቷቸው የመጣው። ስለዚህ ይህ በጣም አደገኛ የሆነ ነገር ነው። የሀገር ዋልታ፣ የሀገር ደጀን የሆኑ ልጆች፣ ነገ ትውልድ ተረካቢ የሆኑ ልጆች ናቸው። ለምንድን ነው እነዚህ ልጆች ጥሎ የመጣው የሚለው ከፍተኛ ጥያቄያችን ነው። እኔ በጣም አዝኛለሁ በዚህ ሁኔታ። አሁንም እባክህ መንግስት ስማን እያል እየጮህን ነው። ዩኒቨርሲቲ ነች፣ አምስተኛ ዓመት የመጨረሻ ዓመት ተማሪ ነች። በፊት አሪድ ዩኒቨርሲቲ ነበር የምትማረው። አሁን የአክሱምና የአድዋን ተማሪ እዛ አስገብቶ እነሱን ወደ ኩያ የሚባል በረሃ ነው አለች። ምንም ነገር የሌለበት በረሃ አካባቢ ነው ይዟቸው የሄዱት። ግን እስከዛን ሳ ድረስ ወታደር ነበር ከጀርባችን አለች። በማዕከል ውጡ ተብለው ሆን አላቀም ወጡ አለች እና ዛሬ ሳምንት አካባቢ ከዛ በኋላ ደግሞ እንደገና መከላከያው እንዳለ እየወጣ ነው። ከ300 መኪና በላይ ላይ ፎቅ ላይ ሆነን እያየናቸው ነው። ምንድን ነው እንግዱ ዩቲዩብ ላይ እኛ ኢንተርኔት ስለሌለ አይታችሁ ንገሩ፣ ምንድን ነው የምንሆነው፣ እዚህ ቦታ ላይ ምን እየተካሄደ ነው ብላለችን። እኛ ምንም ልናቅ አልቻልንም። የመጨረሻ አመት ተማሪ ነች ልጄ፣ ኩያ ዩኒቨርሲቲ ነው የምትማረው እና ከአሁን ስልክ የለ፣ ሚዲያ የለ፣ ምን የለ ምን የለ እና ምንም ልጆቻችን ልናገኝ አልቻልንም። በረሃብ ይለቁ ውሃ የለም ተባለ፣ መብራት ጠፍቷል ተባለ። ስለዚህ መድረሻቸው ምን እንደሆነ አላወቅንም እና መንግስት ይታደገን ነው የምንለው። እኛ አንድ ነገር ይደረግልን፣ የዓለም አቀፍ ማህበረሰቡም ይሁን ማንኛውም ግለሰብኛ ብቻ ልጆቻችን እጃችን ላይ ክተትልን ነው እያልን ያለ ነው። ተቸግረናል። በቃ እዚህም ጥሩ ምላሽ አይደለም የተሰጠን ያለው። ያው ፌዴራሉ እኛ ዲሞክራሲ ሲባል ነው የምንሰማው፣ ግን ፌዴራሉ ቅድም ሊደበድበን መጣ፣ ዱላ ይዞ መጣ። ለእኛ ይገባል እና በጣም የሚያሳዝን የሚያሳዝን እኛ ተጨንቀን ልጆቻችንን ባልን እንደበደብ አይገባንም ነበር። አሁንም ቢሆን መንግስት እንዲሰማን ነው ብለን የምንለው እኛ። ፍቃዱ ፎንጃ እባላለሁ። የት ነው ልጅ ያለው? ሁለት ልጆች ነው ያሉኝ። አንደኛው መቀሌ ዩኒቨርሲቲ፣ አንደኛዋ ደግሞ አዲግራት ዩኒቨርሲቲ ናቸው ያሉትና በዚህ በተፈጠረው ወቅታዊ ጉዳይ እኛ ወላጆች በጣም ተጨንቀናል። እያሳሰበን ያለ ጉዳይ ነው። ከኛ ይልቅ መንግስት ራሱ ሊያሳስበው የሚገባ ጉዳይ እንደሆነ ይሰማናል። እነዚህ ነገ አገር ተረካቢዎች ናቸው። ቅድሚያ ተሰጥቶት እነዚህ ልጆች አስወጥቶ
በዚህ ሁኔታ ላይ ሌላው ስራ መሰራት ሲችል እነሱ እዛ አስቀርቶ ሰራዊቱ ማስወጣቱ በራሱ አስቸጋሪ ነው የሚሆነው። እነዚህ ልጆች ምን ደርስባቸው የሚበሉት የሚጠጡትስ ምንድነው ማን ነው የነሱ ደህንነት የሚጠብቀው የሚለው ነገር ላይ በጣም አስቸጋሪ ነው የሆነብንና ይሄ መንግስት ቶሎ ሊደርስ መፍቴ ሊሰጥ ዓለም አቀፍ ድርጅቶች ሁሉ መፍቴ ሊሰጡት የሚገባ ነገር ነው እና በጣም በከፍተኛ ሁኔታ ከፍተኛ ቁጥር ያላቸው ተማሪዎች ናቸው እዛ ያሉት። ስለዚህ በዚህ ጉዳይ ላይ እኛ ወላጆች በጣም ያስጨነቀን ነገር ቢኖር እንዴት መንግስት ይሄን ተሳነው ነው? እንዴት አስቀድሞ በዚህ ጉዳይ ላይ እርምጃ አልወሰደም? ለምሳሌ ከምርጫ ጋር ተያይዞ አስቀድሞ ሌሎች ዩኒቨርሲቲዎች ወጥቷል፣ ወደ የክልላቸው ሄደው ምርጫ አካሄደዋል። ተማሪዎች በየዩኒቨርሲቲው መቀሌ ዩኒቨርሲቲ ባሉት ተማሪዎች ቅድሚያ ሰጥቶ ማስወጣት ሲቻል እነዚህ ሳይወጡ ቀርቶ ሰራዊቱ አስቀድሞ ማውጣት በደህንነታቸው ላይ በሚበሉት በሚጠጡት ላይ ማን ነው ዋስትና የሚሰጥ? እንዴት ነው የሚሆኑት? ለማን ነው የተተውት? ላውሬ ለዚህ ለሽፍታው ነው ወይ ልጆቻችን ተትቶ የተወጣው የሚለው ነገር ላይ በጣም ጥያቄ ውስጥ ያስገባን ያለ ነገር ነውና ውሎ ሳያድር ይሄ ነገር መፍትሄ ሊሰጠን ይገባል ብለን እናምናለን። ወላጅ ያለቀሰ ነው እና እኛም ያለቀሰን ነው። በዚህ ጉዳይ ፋታ ሊሰጠው የሚገባ ጉዳይ አይደለም። ዛሬም ወላጅ ሁሉ ተሰብስቦ እንዳያችሁት እዚህ መጥቷል። ተጨንቆ ወርዶ የሆነ ሐላፊ ማነጋገር ሲቻል ይሄን ስንት ሰዓት ነው አሁን ግማሽ ቀን ነው እዚህ ቆመን ያለ ነው። በዚህ ደረጃ ላይ ትክክል ነው ወይ? ቀይ መስቀልም ሄደን ነበር። በቀይ መስቀልም ያለውን መስተንግዶ ያለው ሁኔታ ላይ ተገቢው ነገር እያየን አይደለምና ይሄ ተገቢውን ትኩረት ልዩ ትኩረት ተሰጥቶት ልጆቻችን ምናገኝበት ሁኔታ ሊፈጠርልን ይገባል በሚል በእግዚአብሔር ስም አደራ ጭምር ለመንግስት አደራ ነው እምለው። ይሄንን መልእክት እንድታስተላልፉልን ነው ምን ጠይቃችሁ። ምንም እስካሁን ምንም የሰጡን መፍቴ በርግጥ ኮሚቴ እዛ ገብቶ ነበር። የገባው ኮሚቴ የነገረንን ዞሮ ዞሮ እኛ እየተነጋገር ነው ከዓለም አቀፋዊ ድርጅት ጋር በመሆን ሁኔታውን መልክ እንዲይዝ እና ይሄንን እንሰራለን እየሰራን እንገኛለን በትግስት ጠብቁን የሚል ነገር ነው ያለው። እኛ ደግሞ ተጨንቀናል። ምን ብለው ምን ሊበሉ ይችላሉ? ምን ሊጠጡ ይችላሉ? ምን ሊሆኑ ይችላሉ? የሚለው ነገር ላይ ያስጨነቀን ጉዳይ ነው የሚል ነገር ነው ያለው እንጂ የተለየ መፍትሄ ያገኘነው ነገር የለም። ስሜ ሀይረዲን አወል ይባላለሁ። ከቤተል አካባቢ የመጣሁት ያው ማታኛም አልተኛሁም። ልጅ አክሱም ነው የሚማረው። ያው ሌላም ማለት ነው በአስቸኳይ መንግስት እልባት አግኝቶ እንዲመልስልን ነው። ባለፈው ሳምንት ነው ባንክ ብር አስገባልኝ አለ። ካስገባ ሁለት በኋላ ተቋረጠ ስልኩ። አዎ ተቋረጠ። መንግስት ይህንን መብትህ እንዳደረግልን ዛሬው ነው። ምንድን ነው ያሏቸው? የት ማን ሰባት ተኩል አሉን። ከምሳ በኋላ አሉን። ኢንፎርሜሽን መረጃ እኛ የልጅ አባት ነን። እንግዲህ መብትህ እንዲደረግልን መንግስት መብትህ ፈላልጎ ባየ በአውሮፕላንም በምን በሄሊኮፕተርም ልጆቻችን እንዲያሰርክብን ነው የምንፈልገው። የኔ ልጅ ሁለተኛ ዓመት ተማሪ ነው። መሀል ከተማ ነው ያለው መቀሌ ውስጥ። ሰኞ ነው ተቋረጠው ስልካችን። ይሙት ይኖር ይራብ ይጠማ የምናውቀው ነገር የለም። ስለዚህ ይህንን እዚህ ለመጠየቅ መተን ነበረ። ይኸው በሩ ዝግ ነው። እዚህም ልናገኛቸው አልቻልንም። ምን እንደሚሆን እስኪ እናንተም ተከታተሉልን። ህይወታቸው ይኑር አይኑር የምናውቀው ነገር ስለሌለ ተከታተሉልን አደራችሁን እንላለን። ምንድን ነው ያሏቸው? እዚህ የሰጧችሁ መፍትሄ ምንድን ነው? እዚህ ምንም አላሉ። ለእኛ መልስ የሚሰጠን የለ። ማታ በቴሌቪዥን ነው የሰማነው። ኃላፊነቱ እንወስዳለን እኛም እንከታተላለን አሉ እንጂ የተወሰደ ዋስትና የለም ለህይወታቸው ለኑሯቸው። እኔ ልጄ አቢጌ እንዳለ ትባላለች። የአራተኛ አመት ተማሪ ናት እና ድምጿ አጠፍቶብኛል። እኛ ለመንግስት ነው የሰጠነው። ልጆቻችንን አንልክም ስንል ይግቡ፣ ካልገቡም ሌላ ዩኒቨርሲቲ ላይ አንቀበልም ስላሉን ልከናል። ከላክናቸው በኋላ ግን ልጆቻችንን መስማትም ማየትም አልቻልንም። መንግስት ሰጥተነዋል፣ ልጆቻችንን መልሶ ይስጠን። እኛ ለመንግስት ነው ልጆቻችንን የሰጠነው። ልጄ አቢጊያ እንዳለ ትባላለች። የአራተኛ አመት የህግ ተማሪ ናት። እባካችሁ ለሚመለከተው ሁሉ
ልጆች ለወለደ ለእናት እናት ይጸልልኛል ካለ መንግስት እኛ እናቶች ግን ባውኑ ሰዓት እያለቀስን ነው እባካችሁ ድረሱልን እንላለን መቀሌ ዩኒቨርሲቲ ናት ለመጨረሻ ጊዜ ያገኘዋት እንግዲህ ሮብ ይመስለኛል ገቡ ያሉ በጭንቀት እናቴ ወዴት ልሂድ ያለች ልጄን የመጨረሻ ድምጿን አጣሁት በቃ እኔ መተኛትም ማውራትም መብላትም አልችልም በቃ ምን ላድርግ ልጄ ናት የልጅነት ልጄ ፈላጊ የላትም ልጄን እባካችሁ በቃ የልጅነት ልጄ እባካችሁ እርዱን እኔ አልተኛም አልበላም ልጆቼን ይዤ ነው የሚከራተተው እርዱኝ እባካችሁ በአሁኑ ሰዓት ልጆቻችን መከራና በጭንቀት ላይ ናሉት የት እንዳሉ እንኳን አናውቅም ሁለት ልጆቼ አድግራት ዩኒቨርሲቲ ናሉት የሶስተኛ ዓመት ተማሪዎች ናቸው እኛ አውጥተን የሰጠነው ለመንግስት ነው አይዱ ስንል በግድ ካልገቡ ብሎ ነው መንግስት አውጆ በግድ ያስገባ ናቸው እነዚህ ልጆች በአሁኑ ሰዓት በራብ በጥም ይሞቱ እንኳን ጦርነቱ እንኳን ባይነካቸው በራብ ሊሞቱ ይችላሉ እና ውሃ ጥም አለ የሚበሉት የሚጠጡት ነገር የለም ከመጀመሪያው አድግራት ዩኒቨርሲቲ የሚበላ የሚቀመስ የለም ከውጭ ነው የገዙ የገቡ እየሰሩ የሚበሉ የነበሩት አሁንም ቢሆን አቤቱታ ምናቅር ለዓለም ህዝብ ነው ለዓለም ቀይ መስቀል ነው እንዲደርስልን ነው ልጆቻችን ባሉበት እንዲያውጣልን ነው የምንጠይቀው ሁለት ልጆች ናሽ ያሉት አድግራት ዩኒቨርሲቲ ናሉት ሱመያ ሁሴንና ሼማ ሁሴን የሚባሉ ናቸው ለእነዚህ ልጆች መንግስት የራሱን ወታደር ከባንክ ካለው ገንዘብ ጋር እንኳን አፍሶ ሲያወጣ ልጆቻችን መያዣ ነው ያደረጋቸው መንግስት የዓለም ህዝብ ይድረስልን ነው የሚለው ሌላ ነገር የሚለው ነገር የለም የሃይማኖት አባቶቹም በዚህ ቦታ ላይ የትኛውም ሃይማኖት ተከታይ ሆናችሁ ድረሱልን የሃይማኖት አባቶች ድረስልን መንግስት ልጆቻችን መሄድ አላስቀርቶብናል ይህን ነው የሚለው የትኛውም ተከታይ ሃይማኖት ሆናችሁ እስላም ያላችሁ ሰዎች ሆን ርኅራኄ አድርጉላቸው ልጆቹ የሚያውቁት ነገር የለም ብለው አመሰግናለሁ ከላይችን ያስተማርኩት እማማ ልሂድ ትፈቅጃለሽ አለ አዎ ነፃ ነው ሂድ ፈቅ እኔ መጥቼ መርቀሃለሁ አልኩት ሸኘሁት ይህን አልጠበቅኩኝም እባክህ መንግስት ይህን ይረዳል ልጆቻችንን ሳያስብ የራሱን ጥቅም ፈልጎ መንግስት ማነው መከላከያውን አወጣ ልጆቻችን ለሳሰጠ አሁን ምን ፈልገው ከመንግስት ያቄ ልጆቻችንን ይስጠን በቃ ይመልስልን መከራ አይተን ያሳደግናቸው ያስተማርናቸው እባካችሁ እባክህ ፈጣሪ ታረቀን ልጆቻችንን በቤታችን አስገባልን አገራችንን ባርክልን እባክህ ፈጣሪ ይሄን ነው ምለው በቃ እሺ ደረጀ መኮንን እባላለሁ መንግስትን መጠይቀው እንደናት እንደ አባት ሆኖ ያሰመረልና ልጆቻችንን ያሳድግ አስተምሮ ያስረክበናል ስንል ጭራሽ ወስዶ ሜዳ ላይ ጣለብን በአሁን ሰዓት መብራት የለ ስልክ የለ የሚበሉት የሚጠጡት ጾም ይደሩ የት ይደቁ እንኳን ያነቀ በድምጽ ካገኘናቸው እንኳን ሳምንት አልፎናል አሁን ዓለም አቀፍም የሚረዳን ቀይ መስቀልም የተለያዩ ሰብአዊ መብቶችም ተባብረው ልጆቻችንን እንደወሰዱ መንግስት በየአድራሻቸውና በየቤታቸው እንዲሰጠን እንጠይቃለን። ትግራይ ላይ ከተፈጠረው ችግር አንጻር መከላከያ ሰራዊትን መንግስት ጥርግ አድርጎ ሰብስቦ አውጥቷል። መከላከያ ሰራዊትን ሲያወጣ ቲፒኤልኤፍ ተመልሶ ገብቶ ቦታው ላይ አለ። ቦታው ላይ ሲቀመጥ ግን እዛ ጋር ያሉ ተማሪዎችን ምንም ታሳቢ አልተደረገላቸው። አሁን ለምሳሌ እኔ እህቴ አድግራት ዩኒቨርሲቲ ነው የምትማረው የሶስተኛ ዓመት የግ ተማሪ ናት። እሷን ካገኘኋት ቢያንስ ሳምንት አልፎኛል። እኔ ቤትም ራሱ ምን ብዬ ለመንገር በጣም ተቸግሬ ልጅቷ የደረሰ ሲባል ራሱ በቃ እኔ ራሱ ተቸግሬ ነው ያለው እንቅልፍ አጥቼ ነው ያለው በጣም ተጨንቀን ያለ ነው። መንግስት ግን በዚህ ጉዳይ ላይ ምን አስቦበት ነው ያደረገው? መጀመሪያም ሲያወጣ መከላከያ ከዛ ሲያወጣ ለልጆቹ ምን አይነት ጥበቃ ተደርጎላቸው ነው? መከላከያ ማውጣት ማለት ልጆቹን እኛ ልጆችን በቃ ጅበልቷቸዋል። ከግቢ እየወጡ በቃ መንገድ ላይ እየሄዱ በቃ የምንም ያውሬ መጫወቻ ሆነዋል። ይህን ነገር መንግስት ምን ታሳቢ አድርጎልናል? እኛ
ለቤተሰብስ ምንም አይነት መግለጫ አልሰጥም ያለበት ምክንያት ለምንድን ነው? ምንም አይነት መግለጫ እስካሁን አልተሰጠንም አልሰማንም። ይሄንን ነው መናገርን ፈልገው። አሁንም የሚመለከታቸው አካል በሙሉ ሁላቸውም እንደምንም ተዋብረው ልጆቻቸው ለቤተሰቦቻቸው እህት ወንድሞቻችን ወደ ቤተሰቦቻቸው እንድመልሱልን አሁንም በአጽንኦት ጠይቃለሁ።